ሙያህ ሙያህ ይዘርዝርልህ ሙያሽ ሙያሽ ይተረክልሽ ሙያህ ሙያህ ይዘርዝርልህ። አቶ ጸጋዬ አራርሳ አዲስ አበባ ዩኒቨርሲቲ የቀድሞ የህገ መንግስት መምህርና በሜልበርን ዩኒቨርሲቲ የህግ እጩ ፒኤችዲ ተማሪ፣ በቅድሚያ የፌዴራሊዝም ጽንሰ ሐሳቦች ምንድናቸው? ፖለቲካዊ ይዘትና አወቃቀራቸውስ እንደምን ይገለጣል? አመሰግናለሁ ካሳሁን፣ ይህን ድል ስለሰጠኸኝና በፌዴራሊዝም ላይ ያለኝን ሀሳብ ከአንተ ጋርና ከአድማጮች ጋር እንድካፈል እድሉን ስለሰጠኸኝ። በመጀመሪያ ፌዴራሊዝም ምንድን ነው ለሚለው ጥያቄ፣ ፌዴራሊዝም በዋናነት ዶክተር ጸጋዬ፣ ወደ ዝርዝር ነገሮች ከመሄዳችን በፊት እስቲ ራስን አስተዋውቀን። እሺ ሲሳይ፣ እኔም አመሰግናለሁ ስለሰጣችሁኝ እድል። እኔ ጸጋዬ ይባላለሁ። ጸጋዬ ረጋሳ አራርሳ ነው ስሜ። ትምህርቴ ህግ ነው። የህገ መንግስት ህግ፣ በተጓዳኝ የሰብአዊ መብቶች ህግ፣ የህግ ታሪኮች እና የህግ ቴዎሪ ላይ እመራመራለሁ። ውሸታም አንቺ ውሸታም። ህግ አስተማሪነት ነው። ኢትዮጵያ ውስጥ እንደተመረኩ ከስድስት ኪሎ ዩኒቨርሲቲ ከሎ ስኩል እንደተመረኩኝ በፌዴራል ፍትህ ሚኒስቴር ለአጭር ጊዜ አቃቤ ህግ ሆኜ አገልግያለሁ። ከዛ በመለስ ግን አብዛኛውን የሙያና የህይወት ዘመኔን በህግ አስተማሪነት ነው የኖርኩት። ይኸው ነው ጸጋዬ። አሁን አውስትራሊያ ነው ያለኸው። እንዴት መጣ? ምንስ እያደረክ ነው? አሁን አውስትራሊያ ነው ያለሁት። ከ2011 ጀምሮ እዚህ የፒኤችዲ ትምህርቴን ለመከታተል መጥቼ እዚሁ አሁን በቅርብ ነው ገና ትምህርቴንም የጨረስኩት። አሁን ባለፈው ዲሰምበር ያጠናቀቅኩት። ያው ያለፉት 3-4 ዓመታት ትምህርት ላይ ነበርኩኝ። በተጓዳኝ የቅርብ ጊዜ የማስተማር ስራ ሰራለሁ። ውሸታም አንቺ ውሸታም ውሸታም አታላይነሽ በታ